ከ150 ሚሊዮን ብር በላይ ወጪ ለኪራይ ይደረጋል። ለምንድን ነው በአግባቡ ከመንግስት ያገኛችሁትን የመሬት ይዞታዎች ጥቅም ላይ የማታውሉት? መሬቶቻችን ያለንንም እንደገና ሌሎች ተጨማሪዎችንም እንዴት አድርገን ስራ ላይ እናውላለን የሚለው ስራ እየሰራ ነው ያለ ነው። በግልጽ ጨረታ ቅድሚያ እንዲሳተፉ ማድረግ ቀላሉ መንገድ ነው። ውስን ተጫራች ባለበት ሁኔታ ውስጥ ሾርት ሊስት አድርገን ማሰራት ትችላለን። የመንግስት ተቋማት ናቸው፣ በበጀት የሚተዳደሩ ናቸውና ክፍያቸውን በአግባቡ እንዲፈጽሙ ለማድረግስ እንቅፋት የነበረው ምን ነበር? ደንበኛ አንዱ ከሚፈለገው ሪካኖን ለዛ ደንበኝነት መክፈል የሚገባውን ክፍያ ከፍሏል ወይ የሚል ነው። ሳይከፍል አያስተላልፍ። በተቋማችሁ ውስጥ ከ159 በላይ መኪኖች ወይ ተሽከርካሪዎች ለጥገና ገብተው ከስድስት ወር እስከ 13 ዓመት ድረስ የቆሙ ተሽከርካሪዎች አሉ ሳይጠገኑ። ለምን? በተቋሙ ውስጥ ያሉ ተሽከርካሪዎች ለረጅም ጊዜ ያገለግሉ ናቸው። በአማካኝ 18 ዓመት ያገለግሉ ናቸው።